ይችላል። ኮመንተሪ አሁን ሰን ለሚቲ قال المؤلف رحمه الله فيه مسائل زوز نطبوش على الليلة تمارون وتمستش الأولى أنا جمع رأيته تفسير الآية يا آية تفسيرنا من مثل آية حتى إذا فتع عن قلوبهم من دنوب لنا حتى إذا زال الفزع عن قلوبهم مالك ملائكو تشول بنا فراتشاو بتوجد كذي مالك نقول هنا يعني تفسيره أيضاً كذي حديث يفسران الثانية ولا التنية ونطف أن فيها من الحجة على إبطال الشرك أن فيها من الحجة ولا التنية ما فيها وسطاء يعلو من الحجة كما سرجع على إبطال الشرك شركان باطل بما أدرك لك بمن المسطى ما فيها من الأمان المسطى آية ما فيها من الحجة كما سرجع على إبطال الشرك شركان باطل بما أدرك لك باطل ما أدرك لك قال لما ملهم بما أبراراته خصوصا بتلية ملك فمن قابة هذا ما تعلق على الصالحين صالح وتشقابة هذا ملك بالله قدعين خصوصا ما تعلق على الصالحين إلى خصوصا من تعلق على الصالحين خصوصا بتلي ملك من تعلق يتنطلق على سوء على الصالحين بصالح وتشلين إلى وإن دموا ما قال إني قال له نسخان بذانا ميلو ما تعلق قال من هنا القدام يتنطلت على قدام ليه بتليه كمن لا يتنطلت على قدام كصالح وتكيت يا هذا قدام ليه بتليه فده بلو ما سرجع مالله ملايكو تشو كصالح وتشو مرتا ميبارو صالحين أسوا تزنغان لزي الله عنه فاروكا هنا بلد دليلي هنا نال معنى أنه شد باطل لهم وهي الشعاية الآية التي قيل يتبع لباتي هنا الشعارات من إنها تقطع عروق شجرة الشرك من القلب يشركن سروتشي يشركن يزاف سروتشي يشركن زاف شركن زاف يشركن زاف سروتشي يمتقر عرقنا تبرا كمل لك من القلب كقلب لي قلب لي بقل يلن يشرك زاف سر النوم تندو مفتع تسو تبلا يهم يونبت بسبب أموري أربعة بارات قدعوش بارات نقروش معلم عندهم من ضمن أنهم لا يملكون شيئا النزي ملائكتهم من دم ما يملكون تناظرات ثلاثة أنهم لا يملكون قسطا من الملك تنقسنا من ماينت من الملك من الملك ما عرفت شرع له ملك كتب له كان يسنى معلومه من الملك كتب له بيته عورته نبلا سلا ملاك وشو ها من بلون يا رب نعم هلتنيا لا يملكون قسطا من الملك كنكسنا من لما يملكوا على سوستنيا أنهم لا يعاونون الله لغناه عن جميع خلقه إن أنت قا الرسال الله عروق شجرة الشرك كقلب ثبت على التصال لك ميلو باراتين الملك وعلموا تميلت بميك أنت لو بابلين أطلنا إن شاء الله ስለ ሸፋዓት ያወሩ ይመጣል ይሄ ነገር አሁን እዚህ ቦታ ላይ መሳኢሉ ላይ ቀደም ብሎ ሰው ስለሆነ እንጂ በደንብ ተውስቱ እንተናላለም መሳኢሉ ላይ ይመጣልናል
ማነው የሚቀጥለው ባብ ላይ ይመጣል ስለ ሸፋዓ የሚያወራው ባብ ላይ ይመጣል እና የሽርክን ዛፍ ከቀልብ ላይ ይቆርጣል ስሮቻቸውን ይቆርጣል የሽርክን ዛፍ ከቀልብ ላይ ይቆርጣል እንዴት ሰማያት እንደዚህ የሚንቀጠቀጡለት የሰማይ አህሎች መላእክቶች بمجرد تكلمه بالوحي እንደዚህ የሚሆኑለት ጌታ فكيف يمكن للانسان ان يشرك بالله شيئا مخلوقا وربما يصنعه بيده من البعض بجو يتفطفوا النجر لا الله تبارك وتعالى اغراضه عند سو انت يغراض لذاكونوا ترو من يبلد جهل العرب يشرك سينكر تمر منامن يسبسبونا عليها يسرال كتمر يملكوا عملات يسرال ظهر اذا جاء احدهم دجاع شربوا عنداتهم من يرجع قرصه مبلات يجمرال الى هنا عليه يعني انا يسجدلت ينبرون قدم ركوع الناس يجوس يرجلت ينبرون اهون اجرنا اجون يبطاطسه يبلا يجمرال ما له ዛነ በዚህ ዙሪያ ከተወረሱ ውስጥ ሌላው የሆነ መንገድ ምናምን ይሄዳሉ መንገድ ሄደው የሚያመልኩት እንግዲህ ጣዖት ብለው ያዙ ተያዘሉት ይኖራል ሁለት ድንጋይ ምናምን አግኝተው ምግብ ሊያበስሉ እንጨት አግኝተው ድንጋይ ምናምን አግኝተው ሶስተኛ ካጡ ከተታለሱ ሶስተኛው ጎልቻ ምናምን አመላካቸው ተምሰገደለት የነበረው አሁን ወደ ጉልቻነት ያገለግልና ሲጨርስ ደግሞ ከጉልቻነት ወደ ተመላክነት ይመለሳል ማለት ከጣጥቦ ደግሞ እንደገና እስኪሉ ለላሁ ሱብሃንአላህ ወይም ደግሞ የሆነ እንትን ሲያቁ የሚያመልኩት እንትን ተሰባ አድርገው የሆነ ወሳቱና ምን ያለውበታል ወንን እነ አሻዋ ምን የሚያዝም ተማስክ ሲሆን እንደ ጥቃ ነገር ተሱ ሰብስበው ይሰራሉ ማለት ነው በጣም ሱብሃንአላህ ከዛ የሰሩትና ለጊዜው ይስን ያመለኩት የነበረው ደግሞ ሄድ ብለው ጦሩ ድንጋይ ሲያገኙ ይሄንን ደግሞ ጣል ያረጉና ያኛው ድንጋይ ያነሳሉ ማለት ነው ወሃከተ እንደዚህ ምን ሆነ ማለት ነው በቃ ዝም ብሎ ያገኙትን ሁሉ ማምለክ ማነ ማለት ሲነጋባት الثالثة ثوستنيا تفسير قوله يمالته تفسيرنا تفسير قوله قالوا الحق وهو العلي الكبير قالوا الحق وهو العلي الكبير وسبق تفسيرها تفسير الف الرابعة راتنيا سبب سؤالهم عن ذلك يمتيقاتشو سؤال سؤالاتشو يمتيقاتشو سبب من النبر يا تنقاتشو تنقطوا منان كذا على حتى اذا فزع عن قلوبهم قالوا ماذا قال ربك فلذي سببه يمتيقاتهم الخامسة ان جبريل يجيبهم بعد ذلك بقوله قال كذا وكذا جبريل الزامل في سطاتشو بعد ذلك الزوالة من بلو اندي اندي بلو يعني يقول قال الحق يتبالون دمو يزارون حق دمو نذكر السادسة سدسة نيو ذكر الى لين انت نسخة ذكرون بدن الناس كدال ذكر تكسوال ان اول من يرفع رأسه جبريل نجمّر رأس المينسو جبريل مونون قلتوال ጀብሪል መጀመሪያ ራሱን የሚያነሳው እሱ እንደሆነ ተጽፏል። ነዋስ በስምዓን ሐዲስ አለን የጀብሪልን ፈጥል ያሳያል። እዛ ላይ ተቀምጧል። አሳቢዓ ሰባተኛው انه يقول لأهل السماوات كلهم لأنهم يسألونه الناس سلم يتيقوا لأهل السماوات وتكالا يلاتوا لأهل السماوات قال كلهم أهل السماوات كانوا كلهم لأهلي لم لأهلي سلذي كلهم وفي هذا دليل على عظمته بينهم جبريل
عظمة دلو الناس مهكذا مطاع ثم أمين الزار إلى الكوف ثم ما لا تزال ثم النخم إلى ثم كونا فزم ثم الزار مطاع طاعوا يوجب متحزز وتم ثم الزار أمين ثم نا يملأك كل من دنا رئيسنا إيه فضلنا يا سيال يوزمنا تتكفر لها الثامنة سمنتنيا أن الغشية يعم أهل السماوات كله غشو غشي مالك مودكو يعم يتكلل أهل السماوات سماوات أهلج كلهم كلاتون من تلمي فإذا سمع ذلك أهل السماوات صعقوا وصعقوا جال يودك على وخروا لله سجدا بلهم التاسعة لطنن يوانا تب ارتجاف السماوات الكلام الله لا الله قال سماوات من قد قطعت شو من سلام الله أخذت السماوات منه رجفة كسو سمعتوا شو نزلونا إنك تكاد إيه سمعتوا نزلتوا المرض العاشرة أصلني أن جبريل هو الذي ينتهي بالوحي واحد يزو يمي درسه الصنف إلى حيث أمره الله عز وجل إلى حيث أمره لا أحد يتولى إيصال الوحي غير جبريل فجبريل وجه ما نم من ميرجل لم وحج ميرسل السوء يرسل لأنه الأمين على وحي الله فالله وحي لي تام ما يوصله نعم بلوشو تكدالو لما أسألو عامين تدغوة رفال العاشرة هكذا الحادية عشرة أسرع عند النوم ذكر فراق الشياطين وذكر فراق الشياطين متكسنا يا شياطين مسرق إلى ذكر فراق الشياطين وين ذكر أكسى فراق الشياطين مسرق عشوب عندنا مسرقون نعم هن طلعت روتهم سرق الله نكرم نفهم يا نفهم الثانية عشرة صفة ركوب بعضهم بعضا عندك مسافر بيت ركوب الله لا يلي وطاسم عندن يمسافر بيت كنيتها فنقرأ وصفاء سفيان رحمه الله بتحريف يده الجن عندك في الجنة عرف من بالأرض هذا نبل هذا نبل عندك يعذرك وبدأ بين أصابعه بطاسه شو ماكل كفتفت ضربه صيحته هكذا الثالثة عشرة أطراس الصنية ونتك إرسال الشعب تبون ملكك سالم ملك ملكك ما لدينا من لكك على الشياطين على المستركين السم مسمان مشرقوا بهون اثنين إلا من استرق السمع فأتبعه شهاب مبين إلى وصول الرابعة عشرة أنفرارتين يونتر أنه تارة السكو يا ليبو تارة عدان لي يدركه شهاب أساطو يا بنيوال قبل أن يلقيها ورسج ساعات ثلال لفاتفة وتارة عدان لي دمو يلقيها لثلاثة في أذن وليه من الإنس كسو
የእሱ ወዳጅ ጆሮ ላይ ይጥላታል። قبل ان يدركه ያሹሁ ወይም እሳቱ ሳያገኙ በፊት ያስተላልፋል ማለት ነው። አንዳንዴ ይተርፋል፣ አንዳንዴ ይነዳል። الخامسة عشرة አስራምስተኛው ነጥብ ከውኑ ልካሂኒ ደጋሚ መሆኑ ነው። ያስዱቁ ባዕድ አልአሕያን አንዳንዴ እውነት የሚናገር መሆኑ ነው። ምን ብለናል? ፈዩሰደቁ ቢትልከ ልከሊማ አለቲ ሱሚዐት ምን ሰማ ከሰማ በተሰማችው በዛች ቃል እውነቱን ነው እየተባለ ይባላል ብለናል። ይህ እንግዲህ ኡሙር አልቀደርያ ነው። ኡሙር አልሸርዕያ ቢሆን ኖሮ ዋህዩ ቀጥታ ወደ ነቢዩ ይደርሳል። ኡሙር አልቀደርያ ግን ቀደር፣ ቀደራዊ ጉዳይ ከሌ ላይ እንደዚህ ሊፈጸም ነው እንደዚህ ነው የሚለው ነገር ያችን ቀደም አድርጎ ከዛች ይሰማሉ ማለት ነው ሌቦቹ። አሳዲሰተ አሽረተ ከውኑሁ የክሪቡ መዓሃ ሚአተ ክዝባቴ መቶ ውሸት ከሱ ጋር መዋሸቱ ነው። ሄዶ መቶ ውሸት ከሱ ጋር መዋሸቱ ነው። ከውኑ የግሪቡ መዓሃ ሚአታ ከዝበት ነው። መቶ ውሸት የሚዋሽ መሆኑን መቶ ውሸት ማለት አላ ሰቢል ልሙባለጋ ነው። አላ ሰቢል ተሕዲድ አይደለም። እንግዲህ አንድ ሁለት የዋሸውን መቶ ትደርሳለህ ማለት አለ ሊያንስ የሚችለው ምን ሰባ ጊዜ ተደጋግመዋል ቢላ አንድ ሰው ሰባ ጊዜ ደጋግመዋል የኔ ሶስት ነው ያለው ና እንደዛ ማለት ነው። ቁርአን ላይ እንደዛ ነው የሚፈልገው። አይ ስለም ሰቢዓተ አሽረተ አስራ ሰባተኛው አነሁ ለም ዩሰደቅ እውነትህን ነው አልተባለም እኮ ኢላ ቢቲልከ ልከሊማ አለቲ ሱሚዐት ሚነ ሰማ ከሰማ በተሰማችሁ በዛች ቃል እንጂ የተሰረቀችው በአንድ ቃል እሷን እንግዲህ ይዞ ጅን ይዞ መጥቶ ያወራለትን እሱም ሲናገር ሰው ሳሚነተ አሽረተ ጃሂል ደግሞ ለመሳለል ገርም ነው ይዞት ነው የሚሄደው ወሬ ሁሉ። ቀቡሉ ንፉሲ ነፍሶች መቀበላቸው ነው። ሊልባጢል ባጢልን ከይፈ የተዓለቁነ ቢዋሒደትን እንዴት በአንድ ይንጠለጠላሉ። ወላ ያዕተቢሩነ ቢሚያ መቶውን ከምንም ሳይቆጡ መቶ ውሸት እያለ ያ ሁሉ ውሸት እያለ ከይፈ የተዓለቁነ ቢዋሒድ ያው ይገርማል ማለት ነው። በዛ ነው ቃና ጋር ያስቀመጠ እንዴት ነው በአንድ የሚታለሉት ስንት እያሉ መቶ ውሸት እያለ ወላ ያዕተቢሩነ መቶውን ከምንም አይቆጥሩም ማለት ነው። ያዕተቢሩ ማለት ነው። ይሄ ትክክል ነው። ይሄ በጣም የሚደንቅ ነው። ለዛ ቢደነቅ አይገርም ይችላል። ይህ እንግዲህ ሱብሃንአላህ ጃሂሎቹ በጣም ነው የታለሉ። አሁን ለጃሂሎቹ መስጊድ ውስጥ አሁን ኪታብ ተውሂድ ከሚያቀራ ሰው የበለጠ ለእነሱ ወልያቸው ማለት ድቤ ይዞ በቃ የሚጨፍር ሰው ነው። ጣም ምናምን ምናምን ይሄ ጓዝና ጉዝጓዝ ምናምን አብዝቶ እንደዚህ ጠቅልሎ ከበድ ከበድ በድ ብሎ ዱዓ ይደረግልሃል ምናምን አምጣ ምናምን ብሎ አስፈራርቶ አንበቅብቆ ምናምን ሰዎች እንደዛ ነው። እሱን ነው ምን የሚሉት የአላህ ሰው የሚሉት ኪታብ ተውሂድ አላህን ፍራ እያለ የአላህ ሰው አይደለም ይላል። እንደዛ የሚለውን ሰው ይሄ የአሜሪካ ምናምን ምናምን ናቸው ምናምን ይላል። ጤና የሌለው ሰው ማለት ነው። ሱብሃንአላህ አህሉል ቢድዓ ሰዎች ላይ አምዮች ላይ ለዛ ነው የሚጫወቱባቸው። የተውሂድ ሰዎችን እኮ ጭራሽ የአሜሪካ ጠላቶችን የአሜሪካ ወዳጆች ያደርጋል። ኩፋሮችን ጠላቶችን ኩፋሮች ወዳጆች እነሱ ምን ሊሆኑ በእነሱ ቤት ከነ ሽርክ መንዙማቸው የአላህ ወዳጆች የነቢይ ወዳጆች ናቸው። ለምን መውሊድ ስለሚያከብሩ ለምን ስለሚጨፍሩ ሙሐመድ እያሉ ስለሚያፋጩ
ፉር ያረጋል ለፈጣ ይጮሃል ያጨበጭባል በቃ ይዘላል። ይሄ ስለሆነ በሱ ቤት ምን ሆኗል እና የጀህል መከራ ነው ሱብሃንአላህ። ታዲያ አቅል ያለው ሰው ኢማን ያለው ሰው በምን አይታለልም? በዚህን ነገር አይታለልም። በማደናበር እንደዚህ አንድ ነገር አገኘው የሆነች ጥቅም አገኘውና ነገር ብሎ የሆነች ነገር ሰውየው የሆነች ነገር አየሁበት መልካምነት ምናምን አይደናበር። የሰሉነከ አን ልኸምር ወል መይሲር ቁል ፊሂማ ኢስሙን ከቢሩ ወመናፊዑ ሊናስ ኸምር ጥቅም የለውም እንዴ? ታዲያ ምን ጥቅም ተገኝበታል? ከዚህም ጋር ምን ሆኗል? ሐራም ተከልክሏል። አንተም የሆነ ሰው ጋር የሆነች ነገር አገኘ ማለት ያ ሰው ምን ማለት አይደለም፣ ያ ሰው የዲን ጠላት አይደለም ማለት አይደለም። አህሉ ሽርክ የሆነ በቃ ነብዩን ወዳለው ምናምን ሊሉ ይችላሉ። ምን ነብዩን ይወዳል? ሽርክ እየሰራ ከየት የመጣ መውደድ ነው? ነብዩን መውደድ ሽርክ ከመስራት ጋር በምን ነው የሚገናኝ? ደም የሱን ወዳለው ማለት ወደዛ ነው የምትወረውረለት። ምን እንደሚለው ኸምር ጥቅም አለውና አንጠጣ እንደሚለው ሰውዬ ማለት ነው። የሆነች ነገር አለች አሁን፣ ነገር ግን አላህ ምን አድርጎታል? إنما الخمر والميسر والأنصاب والأزلام رجس من عمل الشيطان فاجتنبوه لعلكم تفلحون. التاسعة عشرة عشرة زتنا يوم كونهم ما هو ناتشونو يتلقى بعضهم من بعض عند الشوكة للوم ما تقبلونه تلك الكلمة يا تشنكا ويحفظونها የሚያፈዛት መሆኑን ነው ይላል። እውነት ነው። ያችን ቃል ይቀበላሉ፣ ይበትኗታል፣ ያሰራጫታል። የዛሬዎቹም እኮ አህሉል ቢድዓ እና አህሉ ሽርክ እንደዚህ እኮ ናቸው። ይሮውጁ ባዕዱሁም ባዕዳ ሊባዕዱ፣ አንዱ ወደ ሌላ ያስፋፋል፣ ቢድዓውን ይለቃል፣ ይቀባበላሉ። ዩሒ ባዕዱሁም ኢላ ባዕድ ዙኽሩፈል ቀውሊ ጉሩራ እንዳለው ቁርአኑ ማለት ነው። ጨረስን እኮ ጨረስኩኝ። ታዲያ ዋ ያህፈዙነሃ ወየስተዲሉነ ቢሃ፣ በዛች አንድ ነገር ምን ያደርጋሉ? ደግሞ ይስተዳደሩ ደሊል፣ በቃ እውነተኝነታቸው ምናምን ለማሳየት። ይህ እንግዲህ የአህሉ ሸር ተንኮል ነውና ማወቅ ያስፈልጋል። ማለት ምን ማድረግ የሆነች ከመቶ ጥፋታቸው መካከል አንድ መልካማቸውን ያነሱና ይኸው እኛ እንደዚህ እያደረግናል። አዎ አድርገሃል፣ ግን ምን ትላለህ? አስታውስ ከዛ ጫፍ ከዚህ ጫፍ ያለው ወንጀል ይሁን አንተን ለምን ተመጻለ ና ያንም አስታውስ መቻል አለ። አሁን አህሉ ተብለቅም እኮ እንደዛ ነው አይደል? እኛ እንደዚህ ያርግም ያርግም የሚባል ነገር የለም። አህሉ ሱና ከእናንተ በላይ ሊሰሩ ይችላሉ፣ አልቆጠሩም እንጂ ስራቸውን እንደናንተ ሊሰሩ ይችላሉ። ሰርተው ይሆናል ወይም ሰርተዋል እንደናንተ ይውልኛል። እኛ ስንገባ ዝናብ ዘነበ ምናምን ይላል። ዝናብ ኃይለ ሥላሴም ሲገባ ዘንቧል እዛ። እና ኃይለ ሥላሴ ጌታ ነው? የአላህ ወልይ ነው ኃይለ ሥላሴ? በአጋጣሚ አላህ እንደውም ሰዎችን ሊፈትናቸው ሲፈልግ በጣም አድርጎ ቢድዓ ላይ እያሉ ሽርክ ላይ እያሉ ምን ያደርግላቸዋል? የሆነን አጋጣሚ ይፈጥርባቸውና ያመሳስልባቸዋል። ይሄ የአላህ ስትራቴጂ ጀማዓው ሲገባ ድርቅ ነበር። ጀማዓው ሲገባ ብዙ ጊዜ ውሸት ነው። ውሸታሞች ናቸው አህሉል ቢድዓ፣ ውሸታሞች ናቸው። ከእነሱ ውስጥ ጀማዓው ተብሎ በስነ ስርዓት አስቀመጣቸው። ከመጀመሪያ ስለታች በጣም ውሸታም ናቸው። ውሸት ለምን ችግር የሌለው ይመስላቸዋል? ለዚህ ለጀማዓው ምናምን ከተዋሸ ችግር የለውም ብሎ ስለዚህ በጣም ይዋሻል። እሱ ደግሞ ድፍንቅል ምንም ያልተማረ ሰውዬ የሆነ ሀገር ገብቼ ምናምን ዝናብ ዘነበ ቢልህ ይደንቃል። ከየት የመጣ እስቲ አዘንብ በለው። ሰው ሀገር ሄደህ ከምታዘን ና አዝንብ። ይኸው ሰባት ነው የሚያምር። እና እነዚህ በጣም ውሸታሞች ናቸው፣ መጠንቀቅ ያስፈልጋል። አህሉል ቢድዓ አህሉል ሽርክ በጣም ውሸት ሱብሃንአላህ። ሊተርዊጅል ቢድዓ ነው ዞሮ ቢድዓቸውን በደንብ ለመሸቀጥ ማለት ነው። የሚገዛ ሰው በደንብ ይስተቀጥ ያንን ቢድዓ ለመውሰድ። አልዕሽሩን ሀያኛው ኢትባቱ ሲፋቲ ሲፋዎችን ማስበት ነው። ኢላፈን በተቃራኒ መልኩ ከማ ተቃራኒ
للأشعرية المعطلة، لأشعريوش معطلة لهن إلى أشعرية مشاعرة مبالوس قريب. ودا أبو الحسن الأشعري راساتهم ميستقوت أبو الحسن الأشعري مالت دروا كان بدور العلماء وتشوس عند عالم نحشة أبو موسى الأشعري دا مصر أبو موسى الأشعري صحابي يعرف إني أبو الحسن الأشعري بلالو شيخ نحشة داري أني سوية يادقبت عقيدة يادقبت طرال نبر سوية يمعتزل عقيدة كلهم يا الله نبهري نفي ميارك نبر ዛዕቲዛ ለብዙ አመት ከልጅነታቸው ጀምሮ ከቆዩ በኋላ ላይ የሆነ ደሞ መዝሐብ ኩላብያ የሚባል መዝሐብ አለ። የተወሰነ ሲፋ የሚያሰጥ በአቅም ተወሰነ የሚቀበል ያንን መዝሐብ ተቀበሉ። ከዛ እሳቸው ጎበዝ ስለሆኑ ፈጣን ስለሆኑ በእሳቸው ታወቀ ያ መዝሐብ። ምን ተባለ? የአቡ ለሐሰን መንገድ የአቡ የተባለ አሻሪያ ተባለ ማለት ያ መዝሐብ። እስካሁን ድረስ አሻሪያ ነን የሚሉ ሰዎች የትኛው መዝሐብ ነው ያዙት? በሁለተኛ ያዙት። እሳቸው ግን ከዛ በኋላ ሶስተኛ መዝሐብ ቀየሩ። እኔ ወደ አህሱና መንገድ ተመልሻለሁ ሐቁን አውቃለሁ ብለው የኢማሙ አህመድን መንገድ ነው የምከተለው። ሁሉንም በቃ ያይማውቹ የነ ቡኻሪ ሙስሊም አቂዳ ነው የምከተለው እንጂ እኔ ሲፋ ታዊል ማድረግ ምናምን ትቻለሁ ብለው የተናገሩበት የጻፉትም ኪታቦች አሉ። ግን ሰው ድርቅናው እንግዲህ ምንድን ነው የሚለው ማለት ነው። አንዳንዱ ኪታቡ የእሳቸው አይደለም ይላል። የተጻፈውን ኪታብ ራሱ ከእሳቸው ሰብቶ ራሳቸው የጻፉትን ኪታብ አይደለም ላይ ከራክ ድርቀና ማለት ሌላው ደግሞ እሱ ቢመለስ ምን አገባል? ሐቁ ይሄ ነው። ሱብሃንአላህ። ዋናው ሰውዬ ተመለሰው ከኋላ ያለው ምን ሊሰራ ነው እሱ የሚቀመጠው? ዋናው ተመለሰው አለ እሳቸው ዋና የሚባለው ሰውዬ ማለት ነው። አልሙሂም እንደዚሁ በድርቀና ይቀመጣሉ ማለት ነው። እነዚህ አሁን አህባሾቹ ምናምን ምንድነው የሚሉት? አሻሪዮች ነን ነው የሚሉት። አሻሪያ ብለህ ስትጠራቸው አቤት ደስ ሲላቸው አሻሪዮች ነን ብለው ነው የሚጠሩት። ራሳቸው ምን ይላሉ? አህሉ ሱነቲ ስማ፣ አህሉ ሱነቲ ወልጀማዓ፣ የሱናና የጀማዓ ሰዎች አህሉ ሱና የሚለውን ከዛስ አላሻዒራ ወልማቱሪድያ ወሱፊያ አሻሪያ ማቱሪድያና ሱፊያ ይሆን አህሱነት ይላሉ። እና ለላይ እና ኢለይሂ ራጂዑን። ሱፊያ ማለት እንግዲህ ቀብር ማምለክ። ይሄ የተለያየ ጠሪቃ ሀታ ባዕዱሁም አንድ የሆነ የሆነ ሰላዋት አላቸው በተለይ ቲጃንዮች። ያንን ሰላዋት ምንድን ነው የሚሉት? አዕዘም ሚን አልቁርአን ነው የሚሉት። አዕዘም ሚን አልፋቲሃ ነው የሚሉት። ከፋቲሃ ይበልጣል ነው የሚሉት። ያንንም ማለት ነው ከፋቲሃ ይበልጣል ነው የሚሉት። ያንን የነሱን ሰላታቸው ነው። ኢዘን ይሄ ሁሉ ባጢል የተሸከሙ ሰዎች ናቸው። ሱፊያ ማለት ቀላል የቢድዓ ታንከር አይደለም። በጣም ብዙ ቢድዓዎችን የያዘ ነው ሱፊያ ስንል በውስጡ ራሱ ያለው ፍርቃ በጣም ብዙ ነው። እዛ ነው ሱፊዮቹ ያሉበት። አሁን አንዳንድ ሀገር መውሊድ ሲያከብሩ እዛ ሌላ ድንኳን አለ፣ እዚህ ሌላ። ለምን አንድ ላይ አያከብሩም? አይ ያኛው ነቅሸበንድየ ነው ያለው ሱፊያ ነው፣ ያኛው ደግሞ ሱሩርየ ነው፣ ያኛው ደግሞ ጅሽትይ ነው፣ ያኛው ሰህረ ወርድይ ነው፣ ያኛው ሰማንይ ነው። እንደዚህ እያለ ሀገር አይነት ሱፊያ ነው ያለው ማለት እንደዚህ ያለ አንዳቸው ከአንዳቸው አይቀላቀል። ሁሉም የየራሱ ምን አለው ጠሪቃ አለው፣ የየራሱ ሼክ አለው፣ የየራሱ ዚክር አለው፣ የየራሱ የመውሊዲያ ማከባበር ስርዓት አለው ምናምን። በኮተት በቢድዓ በሽርክ በጥንቆላ የተሞላ ቡድን ማለት ይቻላል። አሁን ባለንበት ደግሞ ሲታይ ማለት እንግዲህ በተውሂድ ዙሪያ በዚህ አይነት ብልሽት አለባቸው። በአላህ ስብሓነሁ ወተዓላ ሲፋት ዙሪያ ደግሞ እነዚህ አህባሾቹ ሱፍያንን ይላሉ አይደል? ሱፍያነት ማለት በተውሂድ ዙሪያ ዜሮ መሆን ማለት ነው። እየነገሩ ነው ተውሂድ ላይ ምን ላይ ነው እያሉ ነው? ዜሮ ላይ ነው እያሉ። ተውሂድ ዜሮ ላይ ነው ያለው፣ ሽርክ ላይ ነው ያለው ነው እያሉ። ሌላ ደግሞ በሲፋት ዙሪያ ምንድን ነው የሚሉት? አሻሪይ ነን ነው የሚሉት። አሻሪይ ማለት ነው
የአላህን ባህሪ ተአዊል የሚያደርግ የአላህን ባህሪ የማይቀበልና ማያጸድቅ አላህ እንዳጸደቀው ማለት ነው። እሱ ነው ጀማዓ። አላህ ከነሱ ያደርገንና ከነቢ ስ ላ ሰለም ጀምሮ አጠቃላይ ሱናን የሚከተሉ ሰዎች ምንድን ነው የሚያደርጉት? አላህ ያሰበተውን ማስበት፣ አላህ ከራሱ ያራቀውን ባህሪ ማራቅ። አላህ እንደማይተኛ ተናግሯል። ልጅ እንደሌለው፣ ወላጅ እንደሌለው፣ ሳሒባ እንደሌለው ተናግሯል። እሱ ሸሪክ እንደሌለው ይህን እንግዲህ እናሰብታ ማን ነው ነፍይ እያደረግን አላህ በገለጸው መልኩ እንገልጻለን ማለት ነው። ነፍይ አድርገን አላህ ለሱ ይሄ እንደሌለው እናገራለን ማለት ነው። እንዲሁም ደግሞ አላህ ለእኔ አለኝ ብሎ የሚለው አላህ እሱ እንደሚሰማ እንደሚያይ እውቀት እንዳለው ችሎታ እንዳለው በጣም ብዙ የሆኑ ባህሪያቶችን ለራሱ አጽድቋል። እነዛን ባህሪያቶች በአጠቃላይ እንቀበላለን። አንዳንዱ ባህሪ ከኛ አንጻር ስናየው የሆነ ከኛ ጋር ሊመሳሰል ነው እንዴ ብለን የምንልበት እንኳ ቢሆን መመሳሰል የሚባል ነገር በስያሜ የተመሳሰለ ማለት አይመሳሰል። ለምሳሌ አላህ አይን አለው ይላል፣ አላህ ፊት አለው ይላል እናጸድቃለን። አላህ እጅ አለው ይላል እናጸድቃለን። አላህ ሳቅ አለው ይላል እናጸድቃለን። አላህ ያጸደቀው አላህ ያጸደቀውን የምናጸድቀው ግን ምን እያደረግን አይደለም? እንደኛ ወይ እንደ ከሌ እያልን እያመሳሰልን አይደለም። አላህ ምን ስላለ ለይሰ ከሚስሊሂ ሸይ፣ እሱን የመሰለ አንዳችም ነገር የለም። ስለዚህ አላህ ተባረከ ወተዓላ ፊት አለው፣ አላህ አይን አለው ያልተባለው እንዳለ እንዳጨምር እስኩ ነገርኩም ብቻ እንጂ የአላህ ሲፋለ ምን አይባልም። በቃ እንደዚህማ ከሆነ እኔም የሆነ ነገር ላምጣና አለው ልበል አይባልም። የአላህ ስምና ባህሪ ላይ በጣም ጥንቃቄ የሚፈልግ ነገር ቢኖር ምንድን ነው? የአላህ ስሞችና ባህሪያት ሰማን እያወራ ስለሆነ ስላላህ አንድ ነገር ክብደቱ የሚታወቀው ምንድን ነው? በምታወራበት ርዕስ ነው። የሆነ እንደው የማይመጥንህ ትልቅ ርዕስ ውስጥ ገብተህ ስታወራ ምን ልትባል ትችላለህ? ቆይ አይመጥንህም፣ ቆይ አረጋጋ ራስህ ልትባል ትችላለህ። ስለ አላህ ከመውራት የበለጠ የሚከብድ ነገር አለ ትሽ ምድር ላይ ያዚ ዱንያ ፊል አኺራ እንደው የትኛውም ዓለም ቢሆን ከባዱ ነገር አላህ ነው። ትልቁ ከባዱ ርዕስ የአላህ ጉዳይ ነው እና እዛ ላይ ያለምንም እውቀት በነፃ ጅህልና የሚወራ ነገር የለምና ያ ጥንቃቄ ይፈልጋል ማለት ነው። እና እነዚህ አሻኢራ የምንላቸው ሰባት ሲፋዎችን ብቻ አጽድቀው ያንን ሁሉ የአላህን ባህሪ ያልተቀበሉ ባጢል ያደረጉ ናቸው። እዚህ ነው አሻኢራ ቁርአኑን ይሄንን አሁን የአላህ ንግግር ነው አይሉ ምንድን ነው የሚሉት? ዒባረቱን አን ከላም ኢላህ የአላህ ንግግር አላህ ሲጀምር ቢሰውቴን ወሐርፍ አይናገርም። አላህ በፊደልና በምን አይናገርም? በድምፅ አይናገርም። ሰኞ በድምፅና በምን አይናገርም ይላሉ? በሐርፍና በድምፅ አይናገርም አላህ ብለው ይላሉ። ባጥል። አላህ በሐርፍ ይናገራል፣ በሰውት ይናገራል። ለዚህ ማስረጃው ነቢዩላህ ሙሳን ዓለይሂ ሰላቱ ወሰላም ምን እያለ ነው? መቀረብናሁ ነጂያ፣ እሱንም በደንብ አድርገን የምንመሰጥረው ስንሆን አቀረብ ነው። ወናደይናሁ እያለ የሚልበት ብዙ ቦታ አለ። ወናደይናሁ እያ ኢብራሂም ወናደይናሁ ጠራ ነው እንደዚህ አይደል? ይዘን ይሄ ኒዳ ሙሳን ዓለይሂ ሰላቱ ወሰላም አላህ ኒዳ እንዳደረገው ይናገራል። እንዲሁም ደግሞ ከለማ ነቢያላሂ አደም ዓለይሂ ሰላም ነቢዩላህ አደምን አናግሯቸዋል። እዛው ጀነት ውስጥ ዋሉ። አላህ እስጁዱ ሊአደም ብሎ ብሏቸዋል። እሳቸውም ሰምተዋል። ነቢዩላህ ሙሳ ዓለይሂ ሰላቱ ወሰላም ምድር ላይ ሆኖ ብቸኛ አላህን ያናገሩ ሰው እሳቸው ናቸው። የአላህን ከላም ሰምተዋል። አላህን ለማየት ሚናፍቁ ነው። አሪኒ ብለው ለን ተራኒ ወላኪን ንዙር ኢለል ጀበል፣ በጣም ከናፈክ እንደማትችል እዚህ ምድር ላይ እኔ እንደማልታይ እዚህ ዱንያ ላይ ለማሳየት ይኸው ብሎ እንግዲህ የአላህን ትንሽዬ ብርሃን ከሰማው ሲወጣ አራሱ እንደውም እንትን አይደለም ሂጃቡ ብቻ ላይ ያለው ብርሃን ገና እንደተከፈተ ተራራው ሁሉ ፍርስርስ ብሎ ሙሳም ዓለይሂ ሰላቱ ወሰላም ከተራራው ላይ ወድቀዋል። አልሙሂም አሁን የፈለኩት ምንድን ነው? ሙሳ እንዴት ሰሙ? ድምፅ ካለ እንዴት ሰሙ? ሙሳ እንዴት ሰሙ? ስለዚህ አላህ የሚናገረው በምንድን ነው? የሐርፌን ወሰውት። ቁርአን ደግሞ የአላህ ንግግር ነው። ይሄ ነው አልሙሂም። አሻዕራ እንግዲህ ብዙ የአላህ ሲፋዎች ላይ
የተጫወቱ የቢድዓ ሰዎች ናቸው አሽዓሪያዎች የምንላቸው በእኛ ሀገር ብዙ አሉ። ይሄ ጠቅላይ ሙፍቲ ምናምን ምናምን የምትላቸው ሁሉ አሽዓራ ናቸው። ምን ይላል? አሽዓራ ብዙ አለ በእኛ ሀገር ብዙ አለ ሲባል ያው ቁጥራቸው ምንም እንደ ህብረተሰብ ብዙ ባይኖርም ዓሊም ዓሊም የሆኑ ሰዎች በተለይ ሰሜን አካባቢ ያሉ ብዙ አሉ። አልሞቱም ጨርሰው አሉ። ግን አብዛኛው እኛ ሀገር ያለው አለሱ ነው። አሁን በእኛ በምናውቀው በዚህ በኦሮሚያ ውስጥ እኔ አሻሪ የሆነ ሰው ጥቀስ ብትለኝ ከዓሊም እኔ አላውቅም። ያለ አለሱ ነው። አላህ ጠብቆናል ማለት ነው። ታዲያ ጥመት ነው የአሻሪያ መንሀጅ ማለት ቀላል ነገር አይደለም። በአላህ ሲፋ ላይ የአላህን ባህሪያት እንዳለት በታዊል ነው የጨረሱት። አላህ ወጅህ ሲባል የተፈለገው ምንድን ነው ይለዋል። አሁን ይሄ እንትኑ ቁርአኑ ፍችር ሳይቀር ሲፈቱት ወጃአ ረቡከ ወልመለኩ ሰፈን ሰፋ በቅን ሁስነን አስገብቶ ትእዛዙ ይላል። ትእዛዙ አድርግ አላህ ራሱ ይመጣል። ያን ሱነ መንሀጅ ወይም ደግሞ ከነቢ ሰለላሁ ዐለይሂ ወሰለም ጀምሮ ያለ ያን ሱነ አስተሳሰብ ምንድን ነው? አላህ ይመጣል። አላህ አይመጣም ብሎ ለማለት ምን አስገቡ እነሱ? ትእዛዙ ነው የሚመጣው። ትእዛዙ እንግዲህ አሻሪዎች ስለሆኑ ነው የተረጎሙ ሰዎች እንደዛ ብለው ያሉት። ያንን አላህ ይማራቸው ብለህ ትላለህ። አንተ ደግሞ ትጠነቀቃለህ፣ ጥመት ላይ እንዳትወድቅ ማለት ነው። አልሃዲያተ ወልዕሽሩን الهادية والعشرون المسألة الهادية والعشرون حياء دنيا ونطب التصريح قلت ما أدركنا بأن تلك الرجفة والغش يا مكنتك يا مكنتك يا مودكو غشو خوفا من الله الله انفرثونا مالتا قنزابنا الثانية والعشرون حياء ولتنيا أنهم يخرون لله سجادا الله تبارك وتعالى ስጁድ አድራጊዎች ሲሆኑ እንደሚወርዱ ነው ተናግሯል። ሱብሪ ፈሊን ታርክ خلاف للاشعريه صفان ማስበት ይላል። የቱ ጋር ነው ስለላሻ ከአሻሪያዎች በተቃራኒ ሲፋን ያሰበት ነው ነታ وهو العلي الى لالي علي ታዲ ማለት ነው ማለት የበላይ መሆን። ስንት አይነት የበላይነት አለ አልኩ አቀራ ሁለት አይነት አሻዕራሁን አንዱን ያሰብታሉ እኮ በባህሪው ከኛ በላይ ነው ወቸም እንደ አላህ አዋቂ የለም ምናምን ብለው ይላሉ። ነገር ግን ከአርሽ በላይ ከፍ ያለ ነው ከሁሉ በላይ ከፍ ያለ ነው የሚለው ይቀበሏል። ከአርሽ በላይ አይደለም እያሉ የሚከራከሩት እነሱ ናቸው። አላህ ምን እያለ ቁርአን ላይ አርህማኑ አለል አርሽ ኢስተዋ አርህማን ከአርሽ በላይ ከፍ ብሏል እያለ እየተናገረ ማለት ነው። ይሄ ትልቅ ጥመት ቁርአን አይቀበሉ ሐዲስ አይቀበሉ በምን የተነሳ ምን ማስረጃ ኖሮት ምንም በቃ ፍልስፍና ተጥሎበታል። ዝም ብሎ ፍልስፍና ይዞ ቁርአንና ሐዲስ አለቀቀ ለቋል ቁርአንና ሐዲስ አልቀበልም ብሏል ማለት ነው። ይሄ ነው አሻሪያ ታሪክ ነው አለ። ይሄ ነው وهو العلي الكبير የሚለው ነው ሲፋ ማስበት ብለን ያለ ሌላ እንግዲህ ሲፋ ስለ አላህ የተናገረው ነገር ካለ ያሰበት ነው ጥምርት ይችላል። እኔ ትዝ የሚለኝ እሱ هذا وصلى الله وسلم وبارك على نبينا محمد وعلى آله وصحبه